التامورات تبى في قرا والركيون ديمو فول درا والكبني وجيني ملا تكم عدان تين قوف الرا بكي تهوف دالو تدوفوف لا جيني دالا جيسي سوف بواتكم مادا جيسي بسا دالا دوفوف ام بدل جيسوف. بسم الله، الحمد لله، والصلاة والسلام على رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله. በቀድሚያ አልহামዱሊላህ አላህን ከልብ ማመስገንና ሹክር ማድረግ ያስፈልጋል። ምክንያቱ ለምንድነው? ያው እንግዲህ እንደምታውቁት በርካታ ሰዎች ምናልባትም በዚህ ሰዓት በብዙ አይነት ሁኔታ ውስጥ የሚገኙበት ሁኔታ ይኖርልና እኛን ደግሞ ከእድሉ ተካፋይ እንድንሆን አድርጎን ስለ ዲናችን ስለ መልእክተኛው ስለ ቁርአን እንድናወራ አላህ ስለፈቀደን ስለመረጠን ማመስገን ያስፈልጋል። አልহামዱሊላህ ረብል ዓለሚን። በመቀጠል ምናልባት ወንድም አማር እንደዛ ነገሮችን ጎላ አድርጎ መናገሩን ባልወደውም ትላንትና ከተለያዩ ተማሪዎች ጋር በርከት ያሉ ስራዎች ስንሰራ ነበረ። ያ ስንሰራ የነበረው ስራ ፍሬ አድርጎ ዛሬ እናንተን ያውም ከተወሰኑ ትምህርት ቤት ተማሪዎች የተወጣጣችሁ መሆናችሁን ሰምቻለሁ እና እንዲህ በማየታችን ትልቅ ደስታ ነው የተሰማን። አልሐምዱሊላህ። ሌላው ምናልባት ትልልቅ ሰዎች ፍለፊት ይገኛሉና ኡስታዞቻችን ፊት ቀርበን ይሄን ያለ ለመናገር ድፍረት ባይኖረንም ኡስታዞቻችንም በዚህ አጋጣሚ ይቅርታም እየጠየቁኝ እንግዲህ ፍለፊት መውጣት ይካልቀረ አንድ ሁለት ነገር ተማሪዎችን የሚመስል ነገር ለመናገር ያህል ነው። እንግዲህ አሁን ነው የተነገረኝም ለተማሪዎች የተወሰነ መልእክት ካለህ በሚል ነው እና ተማሪዎችን መልእክት ምንድነው እስቲ ለተማሪዎች የሚመጥን መልእክት ማስተላለፍ ያለብን ተብሎ አንድ ሰው ሲያስብ ያው እንግዲህ ግልጽ ነው ተማሪ ትምህርት ላይ ነው ያለውና ስለ ትምህርት ነው አብዛኛው ነገር የሚወራው። ትምህርትን በተመለከተ ምናልባት እናንተ አሁን ያላችሁበት ሁኔታና እኛ ያኔ በሃይ ስኩል ጊዜ የነበርንበት ሁኔታ ብዙ ልዩነቶች ሊኖሩ ይችላል። ቢሆንም ግን ትምህርት ትምህርት ነው። አንድ ሁለት ያህል ነገር ለመነጋገር ያህል ያው መማር ነው በስርዓት በስርዓት መማር ነው። ያላችሁበት ደረጃ ላይ አሁን ወጥሮ መያዝ ነው ስለሌለው ነገር ማሰብ ትቶ። ምናልባት ይሄንን ብዙ ሰው ይናገረዋል እና ተደጋጋሚ ሊሆን ስለሚችል አጽንኦት ሰጥቶ ብዙ ሰው ያዳምጥ ይሆናል። ነገር ግን 11 ያክፍል ከሆነ ያለ ነው ስለ 11 ያክፍል ብቻ ማሰብ ነው። 12ም ሲሆን እንደዛው 9ኛም ክፍልም ሁሉም በእያለበት ደረጃ ላይ ያለበትን ነገር ፐርፌክት አድርጎ በሚችለው አቅም ወጥሮ መያዝ ነው። ያው ይገባኛል አሁን ያለው ስትረስ አሁን ያለው የተለያዩ የትምህርት ፖሊሲዎች ብዙ የሚያስጨንቁ የሚጥሉ የሚያስቸግሩ ሁኔታዎች ተፈጥሯል። እንደዛም ሆኖ ግን መበርታት ያስፈልጋል። ለምን ጠንከር ባለ ቁጥር ፍሬው ደግሞ ያማረና የተሻለ ስለሚሆን ነው። ሌላው እንግዲህ ትንሽ ጠንከር አድርጌ መናገር የምፈልገው ትምህርትን በተመለከተ ያው ፖቴንሻል የሰው ልጅ ይለያያል ግልጽ ነው። ነገር ግን ለሰው ልጅ አሁን የሚሰጠው ትምህርት ያን ያህል በጣም ከባድ ሆኖ ከሰው ልጅ አእምሮ በላይ ሆነ አይደለም የትኛውም ትምህርት በየደረጃው ላይ ያለው። ስለዚህ ሰው አይበላለትም። ምናልባት አሁን በደረጃ ወይ በትምህርት አቅማችን የደከመ ሰዎች በዛው መልክ እኔ ትምህርቱ ይከብደኛል አይችልም ብለን የምንተውበት ምክንያት መኖር የለበትም። ብዙ ሰዎች ዓለም ላይ በጣም ተጽዕኖ ፈጣሪ ናቸው ምንላቸው የትምህርት ባክግራውንዳቸውን ብናይ
ወይ ሃይ ስኩል ላይ ወይ ኤሌመንተሪ ላይ በጣም ደካማ የሆነ ቦታ ያላችሁ ሰዎች ናችሁ አብዛኞቹ ማለት ይቻላል። ከጊዜ በኋላ ግን ተርኒንግ ፖይንቶች አሉ። የሰው ልጅ በጣም በትምህርት ዓለም ውስጥ ጥሩ ጥሩ ቦታ ወይም ደግሞ ተጽዕኖ የሚፈጥርበት ቦታ አለ። ለምሳሌ ኢንትራንስ ነው። አሁን ለምሳሌ አሁን ባለንበት ደረጃ ላይ ኢንትራንስ ኤግዛም ላይ ተርኒንግ ፖይንት ነው። ወይ የወደፊት አቅጣጫህን የህይወት አቅጣጫህን ያሰምርልሃል ወይ ደግሞ አስቸጋሪ ያደርግብናል ማለት ነው። ስለዚህ ባለንበት ደረጃ ላይ በደንብ ወጥረን መስራት ያስፈልጋል። ትላንትና የምር ነው የምላችሁ እኛ ሃይ ስኩል ላይ እና ኤሌመንተሪ አካባቢ ላይ ያለን አመቺ አልነበረም። በተለይ በተለይ ከዲናችን ጎን ጎን ከሰላት ጎን የተለያዩ ተጽዕኖዎች ነበሩ። በየቦታው ተማሪ ላይ ብቻ አይደለም አክቹዋሊ በየሴክተሩ በየቦታው በንግድም ይሁን በትምህርትም ይሁን በሕክምና በኩልም ይሁን በጤና ዘርፍም ይሁን ብዙ ጫናዎች ነበር እኛ ላይ። ዛሬ ላይ አብዛኛው ነገር ተቀርፏል ብለን ነው የምናምነው። የተወሰኑ ነገሮች ቢኖሩም አሁን ግን ዑዝር የለም። ስለዚህ ከመሀከላችን ማንም ማንንም አይበልጥም። ምናልባት የምንበላለት ነው አላህን በመፍራት ብቻ ነው። ኢና አክረመኩም ኢንደላሂ አትቃኩም። በዛ ብቻ ነው የምንበላለጠው። እና እገሌ ዛሬ በትምህርት ጀንትል ነው ስለተባለ በዛ ይቀጥላል ማለት ላይሆን ይችላል። የሆነ ሰዓት ላይ ሄዶ ባክ ሊያደርግ ይችላል። ብዙ የላይፍ ተሞክሮችም ስላሉ ማለት ነው። ደካማ የምንላቸው ደግሞ ተማሪዎች ድሮ አብረን ስንማር ብዙ አይችሉም፣ በቃ ትምህርት እስከዚህም ናቸው የሚባሉ ልጆች ደግሞ ዛሬ ትልቅ ቦታ ላይ የደረሱ አሉ። እና ኔቨር ኤቨር ተስፋ መቁረጥ አያስፈልግም፣ መበርታት አለባችሁ ነው። ከዚህ ጎን የተወሰነ ነካ አድርጌ ማድረግ የምፈልገው ምንድን ነው እንግዲህ ዛሬ አሰባስበን ዳዕዋ ነው። ከዳዕዋዎች ሁሉ ደግሞ በላጩ ዳዕዋ የቱ እንደሆነ ታውቃላችሁ? መልካም ስነ ምግባር ነው፣ አኽላቅ ማለት ነው። ዛሬ ላይ አኽላቃችን እንዴት ነው? በተለይ ሴቶቹ አኽላቃችን እንዴት ነው? በየትምህርት ቤቱ፣ በየሜዳው፣ በየራሳችን የምናሳይበት ቦታ እንዴት ነው የሚለውን ለእናንተ ተወዋለሁ። ምክንያቱም ብዙ አናወራም አሁን ስለ አኽላቅ፣ አሁን ረዥም ወይም ትልቅ ርዕስ ስለሆነ ግን ታውቁታላችሁ አብዛኛውን ነገር። አኽላቅ ምንድን ነው? እንዴት ነው ስነ ምግባር መያዝ ያለብን የሚለውን እና ያንን አደራ አላችኋለሁ፣ በተለይ ሴቶቹ። ምክንያቱ ለምንድን ነው? እናንተ ከኛ የበለጠ እኛን የምታጎሉበት እኛንም የምታሳውቁበት የሱና ምልክት የሂጃቡ ምልክት ስላለባችሁ የሙስሊሙ ስም ቀጥታ ከእናንተ ጋር የሚያያዝበት ሁኔታ ስላለ ያንን አደራ ማለት ፈልጋለሁኝ። ብዙ ጊዜ ባልወስድ መልካም ነው፣ ትልልቅ ሰዎች መካከላችን ስላሉ። ወቢላሂ ተውፊቅ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።